በጌታችን በኢየሱስ ክርስቶስ ሁላችሁን ሰላም እንላለን። እንዴት አመሻችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አሜናችሁ አነሰ። አሜን። የእግዚአብሔር ጸጋና ሰላም አብዝቶ ይብዛላችሁ። አሜን። ክብር ለኢየሱስ ይሁን። ጥቂት ደግሞ እግዚአብሔር ያቀበላችሁን አቀብላለሁ። መልካም ነው። በዚህ ዕለት ላይ ብንቆም ኢትዮጵያውያን ይጠቅመናል። ለተጨነቁት እግዚአብሔር መፍትሔ አለው የሚል ነው የዛሬው ርዕስ። መጽሐፍ ቅዱስ ያላችሁ ኢሳይያስ ምዕራፍ 28 ከቁጥር 23 ጀምሮ እስከ 29 ያለውን አድምጠን እንጸልያለን። ለተጨነቁት እግዚአብሔር ምን አለው? መፍትሔ አለው። ለተጨነቀች አገር እግዚአብሔር ምን አለው? ለተጨነቀች ቤተ ክርስቲያን፣ ለተጨነቀች ምእመን እግዚአብሔር ምን አለው? አዎ መፍትሔ አለው። አድምጡ፣ ድምጼንም ስሙ፣ ልብ አድርጉ፣ ንግግሬንም ስሙ። በውኑ ገበሬ ሲዘራ ሁል ጊዜ ያርሳልን? ወይስ ሁል ጊዜ እርሻውን ይጎለጉላልን? ጓሉንስ ያስተካክላልን? እርሻውን ባስተካከለ ጊዜ ጥቁሩን አዝሙድ ከሙኑንም ስንዴውንም በተርታ ገብሱንም በስፍራው አጃውንም በደረጃ የሚዘራ አይደለምን? ይህንንም ብላት አምላኩ ያስታውቀዋል ያስተምረውማል። ጥቁር አዝሙድ በተሳለች መሄጃ አያካሄድም፣ የሰረገላ መንኮራኩርም በኮሙን ላይ አያዞርም። ነገር ግን ጥቁር አዝሙድ በሽመል ከሙንም ደግሞ በበትር ይወቃል። የእንጀራ እህል ይደቃልን? ለዘላለም አያካሄድም። የሰረገላው መንኮራኩሩና ፈረሶቹ ምንም ቢያካሄዱበት አያደቀውም። ይህን ደግሞ ድንቅ ምክር ከሚመክር በግብሩም ማለፊያ ከሆነው ከሰራዊት ጌታ ከእግዚአብሔር ወጥቷልና። ብዙ ግራ በሚያጋባ ወቅትና ዘመን ውስጥ ያላችሁ ኢትዮጵያውያን አበክሮ የእግዚአብሔርን ድምፅ መስማት ወሳኝ ነው። በአሁን ሰዓት ምሪቷ በጣም ግራ ተጋብታለች። ከዳር እስከ ዳር ወገኖቼ ሆይ ግራ የሚያጋቡ ነገሮች በዚህ ምድር ላይ አሉ። ግራ የሚያጋባ እጅግም የበዛ እየጨመረ ሄደ ባለበት ነገር ውስጥ ስለምንገኝ አንዳንድ ጊዜ ወዳጆቼ ሆይ ብቻ ሳይሆን አብዛኛውም ጊዜ እኛም ግራ ተጋብተን ለራሳችንም ለሌላም መፍትሔ መሆን ሲገባን አቅቶን እንደዚሁ በደመ ነፍስ ምንጓዝ ብዙዎች ነን። ኑሮ ግራ ያጋባል፣ በጣም አስቸጋሪ ነው። እኛ የምናገኘው ገቢና የምናወጣው ነገር በጣም አስቸጋሪ ነው። የዓለም መንግስታት ከዳር እስከ ዳር ተነስተዋል። ወዳጆቼ ሆይ ይሄ ብዙ አይኔ አይደንቀኝም። እኔ የሚደንቀኝ ነገር የምፈራው ነገር የግራ መጋባትን መፍትሔ የሆነውን ነገር ስንጥል ነው። ይሄ ብቻ አይደለም። ከሁሉ በላይ ከሰሞኑ ምን ነገር በውስጤ እንደመጣ ታውቃላችሁ? ጸሎት ላይ ሆኜ አንዳንዱ ነገር ለምንድን ነው እዚህ ሆኖ ከመጠን በላይ የሆነው ብዬ እየጸለይኩ ራሴን ስጠይቅ እግዚአብሔር መንፈስ አንድ ነገር አለ። ከውስጥ ካሉት የዓለም ነገስታት ወገኖቼ ባላንጣዎቻችን በተለያየ ምክንያት ያሉ በቅርብ ያሉ ጎረቤቶቻችን በርቅ ሚዲያዎች በሙሉ ወዳጆቼ እዚህ ምድር ካሉ መልእክተኞች ጋር በመተባበር እነሱም ወገኖቼ የኢኮኖሚውን ኃይል ሲያነዱት ሰውም ደግሞ በዛ ቁጣ አድርጎ ወደ አመጽ እንዲገባ ጦርነት እንዲከፍት እርስ በርሱ እንዲተላለቅ ከዚህ ጀምሮ እስከ ዓለም ጫፍ ድረስ በተነሱበት በዚህ ጊዜ ብዙ ነገሩ ግራ የሚያጋባ ነው። ይሄ ብቻ አይደለም ወዳጆቼ ሆይ፣ አንዳንዱ ደግሞ የበሽታ ነገር ከሚፈለገው በላይ ግራ የሚያጋባ ነው። ቤተ ክርስቲያን ግራ ተጋብታለች። ቅዱሳን ግራ ተጋብቷል። ብዙ አገልጋዮች እግዚአብሔር ምን ይላል ይልኛል። እግዚአብሔር ምንድነው ለዚህ ዘመን ያለው መፍትሄ? አንዳንዱ ነገር ከቁጥጥር በላይ አመለጠ ይላሉ ብዙዎቹ። እውነት ነው። በእኛም ደረጃ ያለን ሰዎች ግራ የተጋቡ ብዙዎች አሉ። በዚህ ሰዓትም ግራ ለተጋቡት
ወዳጆቼ ሆይ ገበሬ እግዚአብሔር የመከረው ምክር ነው። ግራ ለተጋባው ሰው ግራና ቀኙን ላጣ ማጣፋ ላጣው ይህ ክርስቲያን ገበሬ እግዚአብሔር መምከር ሲጀምር ከዚህ ግራ መጋባት ልትድኑ የምትችሉት ክርስቲያኖች በሱ ጋር ያላችሁ ሰዎች በሙሉ የመጀመሪያው ነገር ማድረግ ያለባችሁ ማድመጥ ነው አለ። ከግራ መጋባት ሊያተርፈን የሚችለው ነገር የመጀመሪያው ነገር ወዳጆቹ እግዚአብሔርን ማድመጥ ነው። ሰው ብዙ ዓለምን አይደለም ሰው የሚያደምጠው ሁኔታዎችን ነው። ኑሯችንን ነው ፌስቡክን ነው ሳይንስ የሚለውን ነገር ነው እሱ ጥሩ ነው አድምጡ። እግዚአብሔር ግን እነዚህ ነገሮች ሁሉ መታደምጧቸው የበለጠ ግራ መጋባት ይጨምራሉ እንጂ ከግራ መጋባት አያድናችሁ ነው የሚሉ። ስለዚህ ቅዱሳን ወገኖቼ ሆይ የመጀመሪያው ግራ ከሚያጋባ ነገር ማድመጥ ካስፈለገ የመጀመሪያው ነገር እግዚአብሔርን ማድመጥ ነው። ይሄ ብቻ አይደለም አድምጡ የእግዚአብሔርን ንግግር የእግዚአብሔርን ቃል መስማት ነው መከተል ነው። ይሄም ብቻ አይደለም ወዳጆቼ ልብ ማረግ ነው ማስተዋል ነው። ብዙ ሰዎች ወዳጆቼ ወይ በጣም ግርም ይለኛል እግዚአብሔር ይናገራል ግን ሊሰሙ አልቻሉም። ከ2008 ጀምሮ እግዚአብሔር እድለኞች ናቸው እዚህ ቤት ይናገራል ግን የሚገርም ነው ብዙዎቻቸው ከዚህ ቸርች ይደውሉልኛል እግዚአብሔር መናገር የጀመረው ስለዚህ መደር 2008 ነው እዚህ ብዙዎቹ እንደዚህ ይላሉ ትፈርሳለች ይላሉ። እነተም ስታዩ የሚያፈርስ ነገር ብዙ ተንጠልጥሎ መጥቷል። ሰዎች እንዴት ዓለም በሙሉ አንድ ሊሆን ቻለ? ሚዲያዎች በሙሉ አንድ እንዲሆን እንዴት ቻለ? ዛሬ ግን ነገራቸዋለሁ እግዚአብሔርን ለምታደምጡ ትክክለኛ የእግዚአብሔር ሰዎች መለያሱ ነው። እግዚአብሔር ለዚህ ነው በጎቼ ድምጼን ይሰማሉ ከዛ በኋላ ምን ይሉኛል? ሁኔታዎችን ምን ሰማ ከሆነ ያለንበትን ነገር ምን ሰማ ከሆነ አትሞስፌሩን ምን ሰማ ከሆነ እየሰከረን ነው ምን ይደው? እግዚአብሔር ምን አለ? በቃሉ ምን አለ? በድምጹ ምን አለ? የሰራዊ ጌታ እግዚአብሔር በዚህ በትንሽ እንኳን ስንት ተናገረ? ምንም ነገር ሳይሆን አንዳንዱ አፈነዳለ ይላል ገደቡ ይፈነዳል ይላል። እነተም ከፈነዳ እንዴት ይሆናል? አንዳንዱ ደግሞ አፋውጥተው በመርጫው ኢትዮጵያ ትተላለቃለች አለ። ከዚህም የተነሳ እኮ ብዙ ክርስቲያኖች ወደ መርጫው መሄዱን ፈርተዋል ይላል። ብዙ አገልግሎት ቻሌዱ ጎመን በጤና በሚለው ግ ማለት ነው። ወዳጆቼ ሆይ ግራ መጋባት ይጨምራል እንጂ አይቀንስም። እንዲቀንስ ከፈለጋችሁ እንደውም የሚያምርብንኛ ግራ በተጋባ ቦታ ላይ በዛን ሰዓት ነው እግዚአብሔር እኛን ለመፍትሄ የሚጠቀሙ። የሚገርም ነው። ስለዚህ እውነት ነው የሚሆነው እውነት ነው። የእግዚአብሔር ህዝቦች አንድም ያለ ነገር የለም። የኢትዮጵያ ድንኳኖች ሲጨነቁ አየዋለ። እውነት ነው የሚያስጨንቅ ነገር አለ። በጣም የሚያስጨንቅ ነው። ምን የሚገርም ነገር አለ። እግዚአብሔር እኮ በድምፁ በቃሉ ልኳል። አዲስ የተፈጠረ ነገር አይደለም። ወይም ደግሞ የዓለም ነገስታት ያመጡት አይደለም። እግዚአብሔር ያለው ነው። ነገር ግን አንድ ነገር ያልገባው ቤተ ክርስቲያን የእግዚአብሔርን ምዝ መከተል አቅቷት ደክማ ጠውልጋ ቀረች እንጂ የእግዚአብሔር ህዝቦች እግዚአብሔርን ድምጽ መከተል መፍቴውን አቃተን እንጂ እግዚአብሔር ድምጽማ ተናግሯል። ለከደው ድንቋኑ ይጨነቃል ግን አንድ ነገር አለ። ሎታ ፓራዲያላ ደሞ እግዚአብሔር እንዲላል ትጨነቃለች። ኢትዮጵያ ደሞ እጆቿን ወዴት ታነሳለች? ሰው እግዚአብሔር ሸነሸ እንዲያለ ኢትዮጵያውያን ትፈርሳለች። አዎ እኔ ጣልቃ ገብቻለሁ አዋጁን ሽሬያለሁ። ሊያፈርሳት ያለ እሱ ይፈርሳል። አሜን። ሰምታል። እንደገና ደግሞ መስማት ትፈልጋለህ? በምንም አይነት አንድም ቀን ወዳጆቼ ሆይ ስትጨነቁ እውነት ነው ስትፈርስ ግን እግዚአብሔር ድምጽ አላለም ቃሉ አላለም።
ከአርባ ሶስት ጊዜ በላይ እግዚአብሔር ሲናገር ስለዚህ ምድር እንደም ጉድ ብትል እኔ ምን እንደምጠብቅ ታውቃላችሁ? ተጨንቀናል። እጆች አሮን እግዚአብሔር እንታነሳ። ቤተ ክርስቲያን በዚህ ዘመን ደከመች እንጂ አሁን እኮ እግዚአብሔርን ድምጽ ብትከተሉት ኖሮ ሚከተል ቢኖር ኖሮ አሁን ክተት ጸሎት የሚታወጅበት ጊዜ ነበር። ብዙ ቦታ ሲሄድ ያደክመኛል ወዳጆች ሆይ ፓስተር ይሉኝ ነፍሴ ጭንቅ ትላልች። አሁን ግርም ይለኝ በጣም ብዙ ቦታዎች ሲሄድ አንድም ቦታ ያላገኙት ቤተክርስቲያን እግዚአብሔርን ቃል እየተከተለች አይደል? ብዙዎቹ እየተከተለ ፓስተር ወድ እንግዲህ ፈንድሬዝም እናረግበት ነው ቤተክርስቲያን የተጨነቀችው ቤተክርስቲያን በስለመስራት ነው። ጥሩ ነው። ገነዋክ ወዳጆች ሆይ እጆህን መታነሳበት በጉልበት የምትሄድበት ብርሃንን ከጨለማ መዘር የምትችለው ቤተክርስቲያን ክታት መታወጃበት ለፈርስ ያለውን መታፈርስበት በስልጣን መታሰርበት ጭንቀትን መትገፍትበት ከላይ እስከታች እግዚአብሔርን ይዛ የምትዋጋበት ሰዓት ይያለ። አሁን ግን ያለው ሞቀታ ነው። ስለዚህ ያብረን ድምጽ መከተል ካልቻል ግራ መጋባቱ ይከተላል። ጆቼችን ምናነሳበት ሰዓት ነው። ወዳጆቼ ሆይ በጉልበት ምን ይርሳት ነው? የት ሄዱ አብያተ ክርስቲያናት? እኔ ግርም ይለኛል። የት ገቡ? አሁን እኮ ቻለም አልተቻለም ድሮ እኔ ሲገባኝ እናንተም ሲገባችሁ በእንደዚህ አይነት ምሳሌ አይችግርም ይለኛል። በኢትዮጵያ ላይ መከራ ሲመጣ አልገባቸው ምንላቸው ሰዎች በሙሉ ይሄንም እየተቀመጥንም በየሰፈሩም በየአደባባይ ሰው ሁሉ ወጥቶ ግራራይ ሶ ይላል። ኦ አምላክ የሚገርም ነው። ይገርማል። እግዚአብሔር በሞኝነት ይሰማል። መከራው ያልፋል። ለነው ተጨነቃለች ግን መልሷ ምኖረው እግዚአብሔር ሲሰማ ነው። እጆቿ ስታነሳ ነው። በጉልበቷ ስትሄድ ነው። ብራዘር አለበለዚያ ጭንቀት ይጨምራል። ልታቆመው አትችልም። ስለዚህም ወዳጆች አንድም ቀን ያልተባለው ነገር የእግዚአብሔር ድምጽ የእግዚአብሔር ቃል ያለው ነገር በሌለ ነገር ስለምን ሰው ተጨንቆ እንደሞታ ይገባኝ? ያፈርሳት ያለ ምን ይሆናል? ይፈርሳል። ቤትኛውም ታምር እርግጠኛ ነኝ አሁን ሲሆን ማሉ ላይ ድርሰን አይደለም ድሮ ነው የነገርናችሁ። ድሮ ገና እኔ ነግራለሁ የፈለገ ታምር ቢነድ እግዚአብሔርን የሚፈልጉ ሰዎች በዚህ ምድር ስላሉ በጉልበታቸው የሚሄዱ እጦች አሉ። ቤተክርስቲያን ብትደክም ሰዎች ቢደክሙ እነግራለሁ ቃሉ ስለሚከተሉ ስለዚህ እቺ ምድር ወገኖች ትሻገራለች። እግዚአብሔር የተመሰገነ ይሁን። ስለዚህ ወዳጆቼ ሆይ ትልቁ እግዚአብሔር አለ ድምጼን ምን በሉ ስሙ ቃሌን ስሙ። እኔ የምጠብቀው ስለመፍረስ አይደለም። መንገጫገጩ ይከተል። እኔ ምን እንደሚጠብቅ ታውቃላችሁ? ጠዋት ማታ የምጠብቀው ሁሌ ለሰይጣን የምነግረው የግብጽ በረከት ወደ ኢትዮጵያ ይመለሳል የሚለውን ድምጽ ነው። አሜን አሜን። ድንቹ ይመለሳል። ቲማቲሙ ይመለሳል። ወነተም ሳይ ይመለሳል። እኔ እዛ ላይ ነኝ ያለሁት። ተላላቀ ኃይላት ይፈርሳሉ ይላል። አልፈረሰም። ወደፊትም አይፈርስም። አልተጻፈማ። ሊሆነ ለማፍረስ ቆጭ አቅቷቸው አይደለም ግን ቃሉ ስለሌለ ነው። ስለዚህ ለተጨነቀ አገር ለተጨነቀ ሰው ለተጨነቀ ምድር መፍቴው ክርስቲያን ወንድሞች ቢያንስኛ እንኳን መፍቴን ነው። ማንን እንስማ? ቃሉን እንስማ። እግዚአብሔር እንስማ። ሁኔታችን አትስማ ተሸክራለ። ያለበትን ሁኔታ አትስማ ተሸክራለ። ጭንቀት ይጨምርልሃል። ግራ ትጋባለ። ወዳጆቼ ሆይ እግዚአብሔር ቢረዳችሁ ቤተክርስቲያንም ጌታ ቢረዳት አሁን ወዳጆቼ እጆቻችን ማንሳት ማብዛት ነው። በጉልበት መሄድ ነው። ከምን ጊዜውም በፊት አምልኮ እንዳለ
ከምን ጊዜውን በፊት ምን እንሞታለን 15 ደቂቃ በእውነት በእግዚአብሔር ፊት እጃችሁን ለስለዚህ ምድር ሳታነሱ ወዳምልኮ አትሉ ይሄ ነው ቤተክርስቲያንም ይገባል ደላ ነገር አይደለም ከተታው ማወጅ ነው ያለባት ሲፈልግ በመስራ ቤት ሲፈልግ በቤት በዚህ ሰዓት ለአምስት ደቂቃ ጸልይ ብለ ብታውጅ በቂ እኮ ነው ያስታረጅ የሚያረግ የለም ምክንያቱም እግዚአብሔርን ቃል የሚሰማ የለም እግዚአብሔር ኦሬዲ ድምጹን አሰማ ማስተዋልስ ልብ በሉ ይላል ማስተዋል ካልቻለ ወዳጆቼ ሆይ በሁኔታዎች ምን እንዳከሆነ እየከበደን ነው ምን ሄደው ግን አንድ ነገር ልንገራችሁ ያው እግዚአብሔር መስክሬ ነው ይነጋል እግዚአብሔር መስክሬ ነው ይነጋል የኢትዮጵያ አምላከኛ ጋር ነው I declare you in the name of Jesus Christ. ሊያፈርሳት ያሉ ቀድሞ ይፈርሳሉ። ሊያጠፋት ያሉ ቀድሞ ይጠፋሉ። እግዚአብሔር እንዲህ ብሏል ድንጓራ ተጨንቋል አዎ ተጨንቋል ይጨነቃል አሁንም ደግሞ ወገኖቼ እንዲላል እጆቻችን እናነሳለን መድኃኒዓለም ጣልቃ ይገባል። ከዚህ ውጪ የምትሰማው የራስህ ነው ከዚህ ውጪ የምትመዛው የስጋ ነው። ደሞ ልንገራችሁ እግዚአብሔር ጀምሯል እግዚአብሔር ይጨርሳል። ተዚላቸው 2008 ዓመተ ምህረት እግዚአብሔር በ2010 ለውጥ እንደሚያመጣ ከ2000 አሁን የሚከተለው ብራን ጠብቁ 2014 ተግማሽ ዓመት በኋላ ብራን ጠብቁ ክብር ለኢየሱስ ይሁን። 3 ዓመት አንድም የእግዚአብሔር ድምጽ ያላለው ነገር ምንም ነገር አልተፈጸመ። ስለዚህ ወዳጆቼ ሆይ ሶስቱን አመት ኃይለኛ መንገጫገጭ ይሆናል አዎ 3 አመት ሆነና ያለ 11 12 13 14 ተግማሽ በኋላ ብራና ፍንጠቀተላል ነገስታቶች አፋቸውን ይዛሉ ይሁን ዲናው የሚያረጋው ነገር ያለው አልሰማም እግዚአብሔር የሰዓትን በሰዓት ያጠፋል ነገስታትን በነገስታት ያጠፋል። አንድ ነገር ደስ ባለኝና ምገርም ነው እስራኤልና ግብጽ እርስ በርሳቸው ሊቆራቆሱ ነው በኢትዮጵያ ጉዳይ ወጨገረኝ ምንጨገረ አሁን በሙሉ መታያቸው በሙሉ ግልብጥ ይላሉ አሁን መታያቸው ዜና ማሰራጫዎች ሁሉ ግልብጥ ይላሉ ለምን መሰለ መድኃኒዓለም ቃል ገብቷል አድምጡ ንግግሬ ስሙ ልብ በሉ እግዚአብሔር ካደመጥክ ሚልን ከሰማ ቃሉን ከሰማ እግዚአብሔር ያሻግራል በመከራ ዘመን ያሻግራል በጭንቀ ዘመን ያሻግራል የኢትዮጵያ ድንኳን ትጨነቃለ ግን ብራን ይበራባታል አንተ ግን በጉልበት ሂድ ድምጹን ስማ እግዚአብሔር የሚለው ይሄ ነው ፈልጉኝ ነው የሚለው ስለዚህ ቤተክርስቲያን አጀንዳውን ተውት ከመሆን ለእግዚአብሔር ድምጽ ተመለሱ አንድም ነገር አላየሁም ወገኖች ቤተክርስቲያን ጉልበቷ ተመጥቷል በቃ ፌስቡክ ስሰማት ሁሉ ተመጣና ምን ታር ስለዚህ ወዳጆቼ ወይ መሻገር የምትፈልጉ ነገሮች እግዚአብሔር እኮ በክብደት ውስጥ ማኖር ይችላል በጦርነት ውስጥ እግዚአብሔር ማኖር እናንተ አይገባችሁም ሊሆን ይችላል እኛ በጣም ይገባናል በዘመነ ኮሮና ጠግበን በልተናል አገልጋዮችንን ቢጃስ የለን ምን የለን ምን የለን እኔም ያክልሰ ፒኤችዲ ይዤ አገልጋይ ነኝ ስራዬ ግን ማገልገል ነው ከዛ የለ ከዚህ የለ ከዚህ የለ 8 ወር ሙሉ አለሱ ግን ሻጋዳ ጋራዲ አለስ በመከራ ሰዓት እግዚአብሔር መንገድ አለው በጭንቅ ሰዓት እግዚአብሔር መንገድ አለው ማንን ስሰማ ማንን ስታደምጥ ቃሉ ስታደምጥ ምን ስትል ልብ ስትል ስታስተውል አስተውሉ ከሁኔታዎች ጋር ልናፈስ ድርብ ይለኛል ወገኖቼ ከሁሉ ግራም ይገባኝ ያገልገው የደወለ እግዚአብሔር ምን ይላል እንዴ ብሏል ግራ መጋባት ይጨምርልሃል በኢየሱስ ስም ይላል እግዚአብሔርን የሰማ ወገኖቼ ቃሉን የሰማ ድምጹን የሰማ ልብ ያለ እግዚአብሔር የሚለውን የሚያረክ በማናቸውም ነገር ቢሆን እግዚአብሔር ያሻግራል ትሻገራለ በሉት ወገኖቼ ጎናችሁ ማንን ስማ ማንን ስማ እግዚአብሔርን ስማ ቃሉን ስማ ቃል ያለው ምን ይሆናል ድምጽ ያላት ሀገር እኮ ነች 43 ኒውክለር ቦምብ የሚያካክሉ ድምጽ ያላት ሀገር ነች
አንተ ስለዚህ ተላለነ በረከት ነው ማሸበው ገና ይመጣል እየተክተለተለ እነሱ 100 አመት በልቷልኛ ገና 500 አመት እንበላለን እነግራለሁ እኔ አይደንቀኝ ምንም አልሰማም ጆሮም የለኝም እኔ ስለሚሆነው ነገር ቁራ ይለኝ እኔ ምዘበል ኢትዮጵያ ገና ከኢትዮጵያ ዓለምን የሚታደጉ ሰዎች ይነሳሉ ከጉድጓድ የሚያወጡ ሰዎች ይነሳሉ የበሽታን ለሚሰብሩ ታላላቅ ሴቶች ወንዶች ገና ይነሳሉ ይሄን ጠብቅ ክብራችን ልካችን ይሄንን ነው የሚለው እንደዛ ነው ስንቶቹ ይያሉ ኢትዮጵያ በመልክ ሄድና ተጉድጓድ አውጣለው ይላል ይሄ ነው ይጠብቀው ይገርምኛል እስከዛሬ ይማረሰው ነገር ጋና አገር ለአገልግሎት እጄ ጨርሽ አንድ ፈረንጆ ቸርች ነው ትዚህ ጨርስ ሚገርም ነው አለኛ እንዱ እባካችሁ እባካችሁ እኛ እኮ እናንተን ነው የምንጠብቀው አለኝ ፓስተር አሃ አንተ ተፈርሳለህ ተላለ ገና ወደ ዓለም ትላካለህ ወደ ሳውዲ አረቢያ ትላካለህ ወደ ኢስት ትላካለህ ከጉሩ ጋር የሚወጡ ሰዎች ከኢትዮጵያ ይነሳሉ ተፈርሳለች ነው ዓለምን የሚዞሩ ሴቶች ይነሳሉ ትሞታለህ ነው ገና በረከቱ ይመጣል ካመንክጩና አሜን ማን ያለው ይሆናል Come on, ማን ያለው ይሆናል? አድምጡ ዛሬ ግራ ያጋባችሁ ነገር አለ በሰይጣን ምክንያት እንዳታረጉ ኢዳን እንዲያረገ እንደዚህ ማንንም ምክንያት ግራ ያጋባህ እግዚአብሔርን አለመስማት ነው ግራ ያጋባህ እግዚአብሔር ቃሉን አለማድመጥ ነው አለመከተል ነው የበግ መለያው ድምጹም ሰምቶ መከተል ነው አለበለዚያ በግ አይደለም ማለት ነው በጎቼ ድምጼን ይሰማል ዘን ከዛ በኋላስ በቃ ዘገገማ ሆኖ ሰማህ አይደለም ድምጽ መከተል እኔ ምንም ብትለኝ አልሰማም እየፈረሰም አለች ነው ምልህ እኔ ምክንያቱም እንደዚህ ነው በቃ ገገማ ሆኖ በግነት የሚያመስለክት ይሄ ነው በእግዚአብሔር ድምጽ ተሰማለ ትከተለዋለ በሌለ ቦታ ላይ አለ ትላለ በሞተ ሰዓት አለ ትላለ ያን ጊዜ እግዚአብሔር ጣልቃ ይገባል የኢትዮጵያ አምላክ ጣልቃ ይገባል እነግራቸዋለሁ ብርሃን መፈንጠቅ ይጀምራል የሚቀጥለው አመት ማያራ ቦታ ጋር አድ ያለ ሰው እስከሚጸጸቱ ድረስ ገና ይገለበጣሉ በደሞ ልንገራቸው አንዱ ነን ልንገራቸው ባለፈም ነግሬያቸዋለሁ እነዚህ ያስጨነቁን አገሮች አስጨናቂ ከሀገራቸው ይነሳባቸዋል እየሰማኸኝ ነው አስጨናቂ እዛው ከቤታቸው ይነሳና እነሱ ነው ያስጨንቃቸው እርስ በርስ ይጨናነቃሉ ጠብቅ ይህንን ሱዳን ላይ ጠብቅ ይህንን ግብጽ ላይ ጠብቅ በሌላም ሀገር ላይ ከሩቅ አይደለም ምክንያቱም እሳትን በእሳት ያጠፋል ስለዚህ ወዳጆች ሆን ያስጨነቃችሁ ምንድነው ለከናው መጨነቃችሁ ለከነው ሰው ናችሁ ግን እንደ ክርስቲያን ነው ማወራችሁ እንደ እግዚአብሔር ቃል ነው ማወራችሁ እግዚአብሔር አለ ቃሉ ይሰራል በየሳምን ነው ምነግራችሁ ወደዚህ ሰው ልናገርና ልጸልይ እስቲ ይሄ ሰው የሚገርም ነው ግራው ገባው ገበሬ ነው ክርስቲያን ነው አራሽ ነው ፍት የሚሰራው ገብስ ነው ስንዴ ነው አጃ ነው እነዚህ ሶስት ነገሮች በመዝራት በጣም ይታወቃል ሰክሰስፉልም አድርጓል ይሄ ገበሬ በዚህ ገበሬ አማካይነት እግዚአብሔር ለሰው ሁሉ ወንጌልን ለሚያርሱ ክርስቲያኖች ሁሉ ያስተላለፈው መልእክት ነው ለቅዱሳን በሙሉ የተላለፈ መልእክት ነው ግራ ገባው ስንዴ ገብስ አጃ ሶስቱ ነገሮች ይዘራል effectively ጎተራ ይከታል ተመስገን ብሎ ይኖራል ነገር ግን አንድ ነገር ሆነ ድንገት የሚያቀውን ትቶ የማቀውን በኩረጃ ገብስና ስንዴውን መዝራት ትቶ ለምንድነው አንድ ኩንታል ገብስ እኮ የሚያወጣውን እኮ 20 ኪሎ ቅመም ገንዘቡን ያወጣል የሚል መካሪ ሲያገኝ ገብስና አጃውን ልማዱን የሚያቀውን ዕቀቱን ትቶ ሄደና ጥቁር አዝሙድ ከሙን የመሳሰሉትን ነገር ዘራ የብዙ ሰው ችግሩ ኮፒ ማረግ ነው ወንድሜ እግዚአብሔር እንዲላል ይገበሬ እኮ ይውል የማቀው እንዴት አርጎ እንደሚሰራ ማቀው ገና ለገና ሰው እንዲያረጋል ብሎ የሰማውን ከሰው ላይ ኮርጆ ስንዴውን ዘርቶ ተመስገን እንደማለት ወይም ደሞ ዕውቀት እስተሚያገኝ ከመጠበቅ ከጎረቤት ኮርጆ ወዳጆቼ ቅመም ዘርቶ ቅመሙን ሲደርስለት እንዴት አርጎ እንደሚያስገባው ግራ ገብቶት ሲጨነቅ ነው እግዚአብሔር የደረሰለት
ሌላ ጊዜ የሚያረጋው በሬ ነው ላው ላይ የሚነዳበት በገብሱ ላይ ዛሬ ግን በቀመሙ ላይ በሬ ቢነዳበት ካፈር ሊደባለቅበት ነው አይኑ ፈጠጠ ወዳጆቼ ሆይ አንድ እውነት ልንገራችሁ ለእያንዳንዳችን የሚጠቅም እባካች ጎናችን ራስን ሆን በሉት መጽሐፍ ቅዱስ ችግሩ ይሄ ነው ሰው የሰው ኑሮ ከኮረጀ የሰው ስታይል ከኮረጀ አደጋ ውስጥ ይገባል ወገኖች አንዳንዶቻችን እንደዚህ ነው በቃ መንፈሳዊ ነገር ይኮርጃል ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚለው ተረጠቃሚ ነው መጽሐፍ ቅዱሳዊ ነው እግዚአብሔር ያለህን ተቀበለው አሁን ያለበትን ተቀበለው ጸልይ አጥብቀ ስራ እግዚአብሔር ይባርካል እግዚአብሔር ወደ ራእይ ያደርሳል ነገር ግን ወገኖቼ የሰው ኮረጃችሁ በመንፈሳዊ ነገር ደግሞ ኢትዮጵያ ውስጥ ትልቁ ችግሩ ክርስቲያን በሉት ምናምን አንድ ሰው ቡና ካፈላ 100ውን ቡና ያፈለ የኮረጃ ህይወት አንድ ጊዜ በጌታ ያሳደኩት ልጅ ነበርና ደብረ ዘይት በጣም ያሳቀኝ ነገርመኝ ነገር ብዙ ሰዎች ይኸውላችሁ ጸጋ ይኮርጃሉ ጸጋ ይኮርጅም የሚሰጥ ነው የዝማሬ አካሄድ ስታይል ይኮርጃሉ ዝማሬዎችን አይታችኋል አይ ሲላንዳሪያ ሁሉ ሰው ይለ አሁን ሰሞን እንደሆነ ፕሊስ ራስህን እግዚአብሔር ላንተም ይሆን ነገር አለው ይብላሱ በሬ አርዶ ይብላ አንተም በሰዓቱ ትበላለህ እስከዛ ግን የተሰጠህን ባቄላ ብላ በሬ በልቶ ከባረከልህ ባቄላን በልቶ ከባረከልህ ኮኩል ኮርጄ ገብተህ ግን ቁርጠት ይዘህ ይችላል የኔ ልጅ በጌታ አሳደግኩት ልጅ በቃ እንደው በቃ በጣም ደስ ይለኛል አደለ ጸልያ ትልቅ ቸርች አለኝ ሀገር ይጸልያል የሚገርም ነው አንድ ነገር ኮርጇል አሁን ወደ ጌታ ይለዋል ቲቪ ጆሻ የሚባል ናይጄሪያዊ እሱ እግዚአብሔር የሰጠው ነው ወዳጆቼ ሆይ እግዚአብሔር የሰጠህን ነገር ሁን በሰዓቱ ላይ ደሞ ታረ ካንተ የሚገባውን አርግ ጸልይ በቅድስና ሂድ እግዚአብሔር አንድ ቀን ወደ ተራራው ያወጣል በሰዓቱ እግዚአብሔር ያደርሳል ግን የሰው ስታይ አንዱንም ሳትይስ ትቀራለህ የብዙ ሰው ችግር ይሄ ነው የዚህም ገበሬ ችግር ይሄ ነው ይሄ ልጅ ሰበከ ደስ አለኝ ልጆች አሳድጋችሁ ጥሩ ሲሆኑ እንዴት ደስ ይላል ደስ አለኝ ወደ ጸሎት ገባ ጣለ የሰላጋንን ደስ አለኝ ጌታዬ ስለዚህ ልጅ አመሰግናለሁ ሲሆነ ፈውስ ተራና አይኔን ገለጥ አርጌ ስመለከተው እንዲህ እንዲህ ይላል ምንድነው አንድ ሰሞን አይታችኋል ቲቪ ጆሻ እግዚአብሔር የሰጠው ነው ሲጸልይ እንዲህ እንዲህ ይላል እሱ ለሱ ነው ኢትዮጵያ የተባለው ነብይ በሙሉ ሁሉ የኔ ልጅም እዛ ሄዶ እንዲህ ይላል ሰተት በየድኩና ምንድነው የምታንቀጠቀጠው አልኩት ቀባረኩት እጁ በል ወደ ራስህ ተመለስ አልኩት ወደ ራስህ ሲመለስ ውጤታማ ሆነ ስለዚህ ራስህን ሁን መጽሐፍ ቅዱስ ራሳችሁን ነው የሚል በስራ ቦታ ላይ ቤትም ቦታ ላይ ወዳጆቼ ሆይ በትጋት ስሩ ጸልዩ በቅድስና ሂዱ ግን ራሳችሁን ሁኑ እግዚአብሔር የበረከት አምላክ ነው ኩረጃ በመንፈሳዊ ህይወት ውስጥ በስጋው ምስለ ክርስቲያን ካንሰር ነው አለቦታ መግባት አስቸጋሪ ነገር ነው ብዙ ሰው ወገኖች ኮርጆ ገብቶ ነው ቤተክርስቲያንን የሚያምሰው እንትና ስለወጣኔ ሞታል ይላል ታደናግረናል ገበሬ ኮንክ ግብርና ውስጥ ግባ ሰንት ነጋዴ ሳቴላሰ ነጋዴ የሰው ነገር ኮርጆ ገብቶ እግዚአብሔር አገልጋይ አለኝ ብሎ ተደናግሮ አደናገረ ብትነግድ ይሻለናል ገበሬ ኮንክ ገበሬ ነህ ነጋዴ ኮንክ ነጋዴ ነህ እግዚአብሔር ሽፍት ሲያረግ ያታረጋል ነገር ግን ይኸውልህ በኩረጃ ራስህ ሞንካ ቃተ ግራ መጋባት ይጨምርብሃል በኖሮ ቢሆን በመንፈሳዊ ነገር በማንኛውም ስለዚህ ነው መጽሐፍ ቅዱስ ማንን ሁን ራስህን ሁን ራሳችንን መሆን እንዴት መልካም ነገር ነው ወዳጆቼ ብዙ ሰዎች ሌሎች በመሆን ሌሎች የሆኑትን ለመሆን እዳ ውስጥ ገብተዋል እንደንተና በሶፋ ከተገዛ አንተ ጋር ላይኖር ይችላል ሰዓቱን ደርሶ ነው ይመጣል እንደንተና ቤት ግዛ ካልዛት ውጥር አርገሽው እዳ ውስጥ ገብቷል እንቅልፍ ያድርልሽ
ሰላምሽን ይነሳል መክፈል ያቀተውና በማናቸውም ሁኔታ ውስጥ የዚህ ገበሬ ችግር ይሄ ነው። ምን አለ ገብሱም ቢዘራ ምን አለ ስንዴውን ይዘራ ያን ጊዜ ወደ ከመሙ ወደ ጥቁር አስሙዱ ሲያደርሰው እና ይዘራል። ነገር ግን ከሰው ኮርጆ መጥቶ ግራ ገባው ዘራ አሪፍ ሆነለት አደገ ከመሙ ለወትሮ ያንን አጭዶ አውድማ ላይ አድርጎ በሬ ይነዳበት ነበር። ኤኛውንም አጨደና አውድማ ላይ አረገና ቆጭ ብሎ ሳይው በሬ ቢነዳበት በሬው ላው ላይ ሲሄድ ከመሙ አፈር ሊሆን እግዚአብሔር የሁሉ ደክሜ ጸልየል ጉዳረከኝ ብሎ እግዚአብሔር ሊጣላ ሆነ። ተጨነቀ እንቅልፋጣ ረፍት ነሳው ግራ ገባው እግዚአብሔር ግራ ገብቶኛል አለ። ስለዚህ ግራ የተጋባው ማንን ማድመጣቅቶ ነው አለ። ረኔን ማድመጣቅቶ ነው የእግዚአብሔርን ድምጽ ሰምተን ወዳጆች ሆይ በዛ ድምጽ መኖር ለማንችል ሰዎች አደጋ ነው። በጣም አደጋ ነው እህቶ ወንድሞቼ። ብዙ ጊዜ እንሰማለን ብዙ ጊዜ እግዚአብሔር ይናገራል በነቢያት ይናገራል በዝማሬ ይናገራል በቃሉ ይናገራል ግን ሰው ያንን አይከተልም። ስለዚህ ግራ መጋባቱ ይጨምራል። ወዲያው ነው እግዚአብሔር እንደዚህ አለው ግራ ለተጋባው መፍትሔ አለው እግዚአብሔር ረፍ አለው። አሁን እንግዲህ መንኮራኩር ወይም በሬ መሳይ ነገር ወይም ደግሞ እላው ላይ የሚነዳበት ነገር ብታረግ አፈር ይሆንብሃል። ስለዚህ መታረገው አለው መፍትሔ አለው ጌታ ሽመላም ጣለው ሽመላምጣና ቀስ በልና ምን አልገው መታ መታ አድርገው ያን ጊዜ ፍሬው ምን ይሆናል ይረክፋል። ገለባውን ከላይ ታነሳና ምርቱን ሰብስበ ወደ ምን ወደ ጎተራ ተከታለ ተመስገን ትላለ አለው። እንዳለው በሬል እንዳለ ግራ ገባው ገበሬ መፍትሔ አለው እግዚአብሔር ኦ ቀላል ሽመላምጣ ቀጭም ብተራ መጥቶና መታ መታ ሲያደርገው ከላው ላይ እርግፍ ሲል ከላይ እብቁን አነሳና ፍሬውን ድጎታራ አርፍቶ እንደዚህ አለ መልካም ምክር ከሚመክር በምክሩም ማለፊያ ከሆነ ከሰራዊ ጌታ ከእግዚአብሔር ምን ብሏል እግዚአብሔር ዛሬ መክራቸዋል። ማንን ስሙ እኔን ስሙ ቃሉን ስሙ ቃል ያዙ ቃሉን ምለው ላይ ሙትትበሉ እግዚአብሔር ሁልጊዜ ከድምጹ ጋር ከቃሉ ጋር ነው ወዳጆች። ኢትዮጵያውያንኛ ቃል ያለን ህዝቦች ነን ደግሞ መጽሐፍ ቅዱስን ደግሞ ድንገት አናቀም በትሉ በድምጽም ተናግሯል። እኔ ነግራለሁ ኢትዮጵያውን ከሰማችሁ በኢትዮጵያ ላይ ለም ያለምት ኖሩ እንዴ ብሏል እግዚአብሔር። እኔ ጀምራለሁ እኔ ጨርሳለሁ ደግሞ እንዴ ብሏል እግዚአብሔር ጣልቃ ይገባል የሰይጣን የነገስታት አዋጅ ይፈርሳል በረከትና ለውጥ ይሆናል። እኔ ስለመፍረስ ታወራለ መንገጫገጩ ሊኖር ይችላል መጨነቁ ሊኖር ይችላል እግዚአብሔርን ስሰማ እጆችን ታነሳለ በጉልበት ትሄዳለ እግዚአብሔር ያኔ የጠላትን ሐሳብ ከንቱ ያደርጋል። እኔ እንዴ ነው መጠብቀው 2008 ያለኝን ጌታ ነው መጠብቀው 2014 አጋማሽ ጀምሮ ፈንተው ያለች ጻይት ወጣላለች። አሜን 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 አሜን። እኔ በእግዚአብሔር ስም ነግራቸዋለሁ የኢትዮጵያ ምግብ ተራ ነገር ይሆናል ኢትዮጵያ ውስጥ እግዚአብሔር ምስክሬ ነው። ምክንያቱም ተራ ነገር ይሆናል ለነግራቸው የማይቻል እግዚአብሔር ሲናገረኝ ከሰሞኑ እግዚአብሔር እኮ የሚገርም ነው። ስለዚህ ምድር አንድ ጊዜ ልባችሁን ላሙቃችሁ እንደው ከሰሞኑ ማቻራ ባዳጋራ ዲያላ ኦ ይሄ ሰውዬ ሆነ ደንዝዟል ይላል። እኔ ከንታ ያለ የምሰማው ነገር ያስፈራል። እኔ የምከተለው ቃሉ ነው ልንገርህ በዓለም ይውል እጅግ ውድ የሆኑ እዩ በዓለም እጅግ ውድ የሆኑ የከርሰ ምድር ሀብት ያለው ኢትዮጵያ ውስጥ ነው። የሰማ ነው እንበላዋለን እንበላዋለን ክብር ለኢየሱስ ይሁን። እኔ ልንገር አንድ ነገር ልንገር አሁን እኔ ምን በዚህ ወር መጨረሻ ሄዳለሁ የዛሬ 3 አመት ወደ ኋላ አንድ ነገር ይሄው ከዚህ ከርሰ ምድር ጋር ይወጣል በስፖንጅ እየመጠጣችሁ ይሁላችሁ መብራት ታበሩለታላችሁ ብያለሁ። ለካን ሰው አሁን ላመሰግልህ ነው በስፖንጅ እየመጠጠ መብራት ያበራል። ይገባችሁ አልገባችሁ እሱን ማቆሜ ካላየው አለ። ስለዚህ ልንገር ያው እግዚአብሔር ምስክሬ ነው ብለ ይሄን ከሰማችሁ ልባችሁን በደንብ አርጌ ላሙቀ
እዚ ምድር ያለው እንዴ በረከቱ በሙሉ ወደኛ ይመጣል አሜን አሜን ኢቨን ኢፍ ይሄውል የግብጽ በረከት ያንን በረከት በሙሉ ማለት ይሄውል ይሄ ጉርጓድ ውስጥ ያለው በሙሉ ግልብጥ ይላል አሜን አሜን ስደት በኢትዮጵያ ላይ ያቆማል እግዚአብሔር ምስክሬ ነው ስደት በኢትዮጵያ ላይ ያቆማል ምግብ ተራ ነገር ይሆናል የኢትዮጵያ ድንኳን ተጨንቋል ግን በጉልበት ሂድ እግዚአብሔር የሚለው ቤተክርስቲያን አውጭ ጾም ጸልይ ዝም ብለህ አትዝለል ዝም ብላችሁ አትጩ በረከክ በሉ ከዛ በኋላ ስሩ አዋጅ ንገሩ ምን አለ ቤተክርስቲያን ብታውጭ ይሄ ቤተክርስቲያን እንዲብልስ ለህዝቡ ይንገር በቃ በቀን 5 ደቂቃ ይየርክም ሊሆን ይችላል ቆጭል 5 ደቂቃ ከአንድ ሰዓት እስከ አንድ ሰዓት ከአምስት ድረስ እየነዳም ቢው ስለ ሀገር ጸልዩ ይባል አለቀ ይሄው እኮ ነው ብቻልማ በጉልበት ብትሄድ በጾም በጸሎት ብትሄድ ህዳሴውን ታፈጥነዋል አሜን ክብር ለኢየሱስ ይሁን እኔ ምን እንደምሰማ ታውቃላችሁ ይሄ ሰው ይምን አለ በሉ በአለም እጅክ እንግዲህ እኔ ስለ ሳይንስ ምንም አላውቅም ምሰማው ነው ምነግራችሁ ግን እጠብቅ ጌታ ይምን እንደሚለኝ ታውቃላችሁ ኒውክለር ቦምብ የሚሰራበት ለኒውክለር የሚሆነው ዩራኒየም የሚባለው እባካችሁ ይሄን ጠይቁ እኔ በመንፈስ ነው ምንም ከሰው የተረዳሁት ነገር የለኝ እግዚአብሔር በጣም ውድ የሆነው ዩራኒየም ቢጫው ነው አሉ ይለኛል ጌታ ቢጫው ዩራኒየም ኢትዮጵያ ውስጥ ሁለት ቦታ አለ አተፈሰማው ነው የሚያዘለልኝ ሄይ አይ አንተ በዘና ሰሰማ ነው ጌታ የሚለኝ ነው ብሰማ ሰሞንን ያውለ በ61 አመቴ የዘለልኩ ዝላይ ለነግራል ይችላል ቢጫው ዩራኒየም ለዩራኒየም የሚገኝ ትልልቅ የሆነ ማ አርጎ ይወጣል አሜን አሜን ስለዚህ ማንን ስማ ማንን አድምጥ ቃሉን አድምጥ ልብ በል አስተውል ከማስተዋል አትጉደል በንግግር ቢሆን በኑሮ ቢሆን እግዚአብሔር የሚል ነገር ካለ እግዚአብሔር ተቀደምዙ ተከተል ከአስር አንዴ ማን ነው ስለዚህ ነቀዙን ይመታልሃል ከአስር አንድን ቁጭ አርገን እንደ ቅመም ነጋዴ ከአስር አንድን ቁጭ አርገን ደምዙ ስትከተይ እንደዘ ከዛ በኋላ ሪስኩ ማን ይወስዳል እንጸልያለን ዳራሳ ታራዲያ አሜን ክብር ለኢየሱስ ይሁን ላታካራዲያላስ እናንተ ብዙ ከተሞች እንኳን የወርቅ ንጣፍ ስራቸው የሆኑ ከተሞች አሉ ኢትዮጵያ ውስጥ ክብር ለኢየሱስ ይሁን ዛሬ ልባችሁን አሙቀሌ ነው ደምዙ ሰምጬ ነው ማጃራ ታካስታራዲያስ ሃሌሉያ አሜን አሜን የከበረው ነገር ይወጣል ቶፓዚዮን በርጌድ ምርለ የተባሉ ማዕድናት በኢትዮጵያ ውስጥ ይወጣሉ የነዳጅ ሀብት ተገልብጦ ይወጣል የግብጽ በረከት ወደኛ ይመለሳል ባባይ ጀምሯል ደግሞም ይቀጥላል አሜን ካልከኝ አሜን ይሁንል እግዚአብሔርን ተመሰግነው ግራ ከመጋባት ያንን ገበሬ ያተረፈው ድምጹን መስማቱ ነው የእግዚአብሔርን ምክር መስማቱ ነው እግዚአብሔርን ንግግር መስማቱ ነው ሁኔታዎችን ሰምቶ በሄደ ጊዜ ተጨነቀ ሰው ሰምቶ በሄደ ጊዜ ተጨነቀ እባካችሁ ወዳጆቼ ሆይ እንደ ክርስቲያን ነው ማወራችሁ እንደ ዓለም ደንቡ እንደዛ ነው እኛ ግን ቃሉን እንሰማለን እኛ ግን ድምጹን እንሰማለን ከጭንቀታችንም እናርፋለን ከመከራችንም እናርፋለን ግራ ከመጋባት እናርፋለን ራስህን አትስማ አካባቢህን አትስማ እግዚአብሔርስ ቃሉን ስማ አሜን ቃሉን ስሚ አሜን ያኔ መድኃኒዓለም ጣልቃ ይገባል መንገዱን ያወጣልሃል አቅጣጫውን ያሳያል መፍትሄውን ይሰጣል የሰራዊት ጌታ እግዚአብሔር ጣልቃ ይገባል እግዚአብሔርን እናመሰግናለን ጥቂት ደቂቃ ስለናንተ ጸልዩ ብዙዎች ሰዎች ተጨንቃቸዋል የጭንቀቱ መንስኤ ምን እንደሆነ ከነገርኳችሁ በኋላ ከዚህ መጨነቅ አያስፈልግም ሳይናገር የሆነ ምንም ነገር ስለሌለ የተናገረውን ጌታ እንድትከተሉ እግዚአብሔር ይርዳችሁ አሜን እንጸልይ